እሺ፣ ያው እንግዲህ እንዳያችሁት ዛሬም እኔ በግሌ ጋዜጣዊ መግለጫ እኔ ባለሁበት ጋዜጣዊ መግለጫ ሲከለከል ይሄ ሁለተኛ ጊዜ መሆኑ፣ ግን ያኛው የፖለቲካ እንቅስቃሴ ነው፣ የባላደራው እንቅስቃሴ ነው። ያ ምናልባት ትንሽ የሚመስል ነገር ሊኖር ይችላል። ይሄ ግን ፈጽሞ ከፖለቲካ እንቅስቃሴ ጋር የሚገናኝ አይደለም። ሙሉ ለሙሉ የንግድ እንቅስቃሴ ነው። የንግድ እንቅስቃሴ ነው። ግን ፖሊስ በራሱ መንገድ ወይም ስልጣን ላይ ያለው መንግስት በራሱ መንገድ ከባልደራስ እንቅስቃሴ ጋር ከባላደራው እንቅስቃሴ ጋር አገናኝቶ ይኸውና ለሁለተኛ ጊዜ ይህንን ጋዜጣዊ መግለጫ ከልክሏል። ይሄ ፍጹም ፍጹም የለየለት እርቃኑን የቀረ የመብት ገፈፋ ነው። ጋዜጣዊ መግለጫ ፍቃድ ተጠይቆበት አያውቅም ኢትዮጵያ ውስጥ። ይሄ ማንም ያውቀው ሀቅ ነው። ያለፈው ጊዜም ጋዜጣዊ መግለጫ በተከለከለበት ጊዜ መንግስት ይሄን በይፋ አምኗል። ጋዜጣዊ መግለጫ መከልከል የለበትም ብለው የተለያዩ መንግስት ባለስልጣናት ተናግረዋል። የጠቅላይ ሚኒስትሩ ቃል አቀባይን ጨምሮ ማለት ነው። አሁን ይህ በሆነበት ሁኔታ ጋዜጣዊ መግለጫ ፍቃድ አያስፈልገውም ብለው የጠቅላይ ሚኒስትሩ ቃል አቀባይ ከተናገሩ በኋላም ይኸውና ዛሬ የጋዜጣዊ መግለጫ ፍቃድ ያስፈልገዋል ተብለን ተከልክለናል። የት ላይ ነው ለውጡ? ነው ለውጥ ኢትዮጵያ ውስጥ ተደርጓል እየተባልን ግን ጋዜጣዊ መግለጫ እንኳን እንዳናደርግ እየተከለከልን ነው። ይህ በህወሓትም ጊዜ ሆኖ አያውቅም። ደግመዋለሁ፣ በህወሓት ዘመንም ይሄ ተደርጎ አይታወቅም። ጋዜጣዊ መግለጫ ፍቃድ ተጠይቆ አያውቅም። ይህ አዲስ አሰራር ነው፣ ተቀባይነት የሌለው አሰራር ነው እና የኢትዮጵያ ህዝብ ይሄንን ነገር በአንክሮ እንዲከታተሉ ድምፁን እንዲያሰማ እጠይቃለሁ። እንደ ግለሰብም በባላደራው ስምም በዚህ አሁን በጀመርነው የቴሌቪዥን ማቋቋም ሂደቱ ውስጥም እንደዛ ተወካይ ሆኜ ይህንን ድምፅ ማሰማት እፈልጋለሁ። ይሄ የቴሌቪዥን ጣቢያ አፈር ልሰንም ቢሆን እናቋቁመዋለን፣ የህዝብ ድምፅ እናደርገዋለን። አፈር ልሰንም ቢሆን ተከልክለንም ቢሆን እንደምንም ብለን የህዝብ ድምፅ ነው፣ በህዝብ ባለቤትነት የሚቋቋመውን ቴሌቪዥን ጣቢያ እውን አድርገን የህዝብን ድምፅ ያለምንም አድሎ ሁሉንም አመለካከቶች በእኩልነት የሚያስተናግድ ጣቢያ እናደርገዋለን። አመሰግናለሁ።